ሰላም የታማኝ ሚዲያ ቤተሰቦች የሰዓቱን ዜናዎች ይዘንላችሁ ቀርበናል አብራችሁን ቆዩ ነጅዋር መሐመድ ዛሬ የማረሚያ ቤቱን ቢጫ ደም ልብስ ለብሰውና በሰሰለት ታስረው ችሎት ቀርበዋል አቶ ጅዋር በአቃቤ ሕጉ ላይ አቤቱታ ሲያቀርቡ ዳኛው አቋርጠውታል ለምን የችሎት ውሎው በዝርዝር እንመለከታለን የኢሬቻ ባልን ለመረበሽ የተዘጋጁ 503 ሰዎች በቁጥጥር ስር ዋሉ እንዴት የሚለውን በዝርዝር እንመለከታለን ይሄን ሂደት በማርከክ ፋይናላይዝ አርገው ለምስሮች ምክንያት ያቀረቡ እንዲሁ ባለሙያዎች አሉ እነሱ ይመሰገኑ ይገባልና አንዱ ይሄ አዲሱ የወንጀለኛ መቅጫ ስነ ስርዓት ህግ ምን አዲስ ነገር ይኖረዋል በአዲሱ ህግ የጥፋተኝነት ድርድርና የባህላዊ የፍትህ ስርዓቶች ቦታ ያገኛሉ ተብሏል እንዴት የሚለውን የባለሙያ ማብራሪያ ይዘናል ይህ የናንተው ታማኝ ሚዲያ ነው በመጀመሪያም የድምጻዊ ሀጫሉ ሁንዴሳ ግድያ ተከትሎ በተከሰተው አለመረጋጋት በተያያዘ በቁጥጥር ስር ያሉት አቶ ጅዋር መሐመድና 24 ሰዎች ላይ የተመሰረተውን ክስ በዛሬው ዕለት መስማት ተጀምሯል። ክሳቸውም እየተሰማ ያለው በፌደራል ከፍተኛ ፍርድ ቤት ሲሆን አቶ ጅዋር መሐመድ፣ አቶ በቀለ ገርባ፣ አምዛ አዳንና ሸምሰዲን ጣሃ ፍርድ ቤት የተገኙት የማረሚያ ቤቱን ቢጫ የደንብ ልብስ ለብሰው ነው። ከዚህ በተጨማሪም የሀጫሉ ምስል ያለበት የአፍና የፍንጫ መሸፈኛ አድርገው ታይተዋል። ተከሳሾቹ ለሁለት በሰንሰለት ታስረው ሁለት ላይ የቀረቡ ሲሆን አቃቤ ሕግ ወደ ችሎቱ ሲገቡ እጃቸውን ከፍ አድርገው እንደታሰሩ አሳይተዋል። በመቀጠልም አቃቤ ሕግ ሰንሰለቱ ከእጃቸው ላይ እንዲፈታ በማዘዙ ተፈቶላቸዋል። ከዚህ በፊት ሌላ ክስ ስላለባቸው መገኘት ያልቻሉት የኦፌኮ አባሉ አቶ ደጀኔ ጣፋ ዛሬ ተገኝተዋል። ችሎቱ መታየት የጀመረው በፍትህ አዳራሽ ሲሆን በአዳራሾቹ የተከሳሽ ቤተሰቦችን ጨምሮ 20 ሰዎች ተገኝተዋል። ችሎቱ እንደተጀመረ ሐምዛ ቦረና ከጠዋት ጀምሮ በሰንሰለት ታስረን ነው ያለነው። እዚህ ቤት ውስጥ ለሁለት ሰዓት በሰንሰለት ታስረን ነው የቆየነው። እንዲፈቱንም ብንጠይቅ ሊፈቱን አልቻሉም ብለዋል። በሌላ በኩል የኦኤምኤን ጋዜጠኛ መለሰ ድሪብሳ ማለዳ 12 ሰዓት ላይ መጥተው በር አንኳኩብን፣ ቁርስ እንኳን እንድንበላ አልፈቀዱልንም በማለት በእንዲህ አይነት ሁኔታ ችሎት ላይ መቆየት እንደማይችሉ ተናግረዋል። የተከሳሾቹ ጠበቆች በበኩላቸው እነዚህ ሰዎች የፖለቲካ ሰዎች በመሆናቸው በእንዲህ አይነት ሁኔታ እጃቸው በሰንሰለት መታሰሩ ክብራቸውን ማዋረድ ስለሆነ እዚህ ላይ ፍርድ ቤቱ ትዕዛዝ እንዲሰጥልን እንጠይቃለን ብለዋል። ሸምሰዲን ጣሃ የሕክምና አገልግሎት እያገኘ አለመሆኑን ጠበቆቹ ጨምረው ተናግረዋል። ከተከሳሾቹ 17ኛ ተርታ ላይ የሚገኘው የ50 አለቃ ዓለም ወርቅ አሰፋ ባለቤታቸው ከሀገር ውጭ እንደምትገኝ በመጥቀስ በስልክ እንዲገናኙ ሁኔታዎች እንዲመቻቹላቸው ጠበቆቹ ጠይቀዋል። ስድስተኛ ተከሳሽ ማስተርድ ተማም ደግሞ ትዳር ሊመሰርት ሁለት ሳምንት ሲቀረው መታሰሩን ጠቅሶ ውጭ ሀገር ካለችው እጮኛው ጋር በስልክ እንዲገናኙ ጠይቀዋል። በሌላም በኩል በተለያዩ 3 ቦታዎች ታስረው ያሉ ተከሳሾች ከጠበቆቻቸውና ከሌሎች 3 ሰዎች ውጪ መገናኘትና ማውራት እንዳልቻሉ ጠቅሰዋል። ፍርድ ቤቱም ጠበቆች ደንበኞቻቸውን አንድ ላይ ማግኘት እንዲችሉ ትዕዛዝ እንዲሰጥላቸው አቤቱታቸውን አቅርበዋል። እነዚህ ሰዎች የሚጎበኙ ሰዎች ቁጥርም እንዳይገደብ ጠበቆቹ አቤቱታቸውን አሰምተዋል። ሰባተኛ ተከሳሽ አረፋት አቡበከር የብሔራዊ መልቀቂያ ፈተና ተፈታኝ መሆኑን በማንሳት መጻፍቶችና ሌሎች የትምህርት መረጃ መሳሪያዎች እንዲያገኝ ፍርድ ቤቱ ትዕዛዝ እንዲሰጥለት ጠይቋል። በሌላም በኩል አቶ ደጀኔ ጣፋ ለህይወታቸው እንደሚሰጉ ተናግረዋል። ከትናንት ወዲያ እኛ ባለንበት አንድ ሰው በመስኮት ገብቶ ሲነጋገር ሰምተናል። ማንነታቸውን ስንጠይቅም ምንም ሳይሉን ወጡ። ስለዚህ ማን ገብቶ እንደሚወጣ ስለማናውቅ ለደህንነታችን እንሰጋለን ብለዋል። አቶ ጅዋር መሐመድ በበኩላቸው አቃቤ ሕግ ላይ ቅሬታ እንዳላቸው ለመግለጽ እጃቸውን አውጥተው መናገር ሲጀምሩ ዳኞች ክስ ካላቸው በጠበቆቻቸው በኩል በጽሑፍ እንዲያቀርቡ አዘዋል። እንዲሁም ዳኞች ከጠበቆችና ከተከሳሾች የቀረቡት ክሶች የችሎቱ መጨረሻ ላይ ውሳኔ እንዲሰጥበት በመጠየቅ ክሱን ወደ ማንበብ ገብተዋል። በመጨረሻም ፍርድ ቤቱ የቀረበውን ክስና የተከሳሾችን የክስ መቃወሚያ ምላሽ ለመመልከት ለህዳር 18 ተለዋጭ ቀጠሮ ሰጥቷል። የኢሬቻ ባልን ለመረበሽ የተዘጋጁ 503 ሰዎች በቁጥጥር ስር ዋሉ።
የኢሬቻ ባልን ለመረበሽ የተዘጋጁ 503 ሰዎች በቁጥጥር ስር ውለዋል። መስከረም 23 እና 24 የሚከበረውን የኢሬቻ ባልን ለመረበሽ የተዘጋጁ 503 ሰዎችን በቁጥጥር ስር መዋሉን የኦሮሚያ ፖሊስ ኮሚሽን አስታውቋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል ኮማንደር አራርሳ ምርዳሳ ዛሬ በሰጡት ጋዜጣዊ መግለጫ እንደገለጹት የኢሬቻ ባል ላይ የሚሳተፉ የባአሉ ታዳሚዎች በሰላም ወጥተው እንዲገቡ ኮሚሽኑ በጥብቅ እየሰራ እንደሆነ ገልጸዋል። የግል ፍላጎታቸውን ለማሳካት በተለያየ አቅጣጫ የተንቀሳቀሱ ያሉ ኃይሎች እንዳሉና ኮሚሽኑም እንደደረሰባቸው የገለጹት ኮማንደሩ እስካሁን ድረስ 503 ሰዎች፣ 14 ክላሽ፣ 26 ቦምብ እና 103 ሽጉጦች በቁጥጥር ስር መዋላቸውን ተናግረዋል። ኮሮሚያ ኮሙኒኬሽን ቢሮ ያገኘነው መረጃ እንደሚያመለክተው የኢሬቻ በዓል በኮሮና ምክንያት እንደከዚህ ቀደሙ በርከት ባለ ሰው የማይከበር ሲሆን በገዳ አባቶች የተላለፈውን ውሳኔ ህብረተሰቡ ስራ ላይ መዋል እንዳለበትም ጀነራል ኮማንደር አራርሳ ተናግረዋል። ህብረተሰቡ ከጸጥታ ኃይሉ ጋር በመሆን ከህዋትና ከሸኔ የተሰጣቸውን ግዳጅ በመወሰድና ኦሮሚያን የጦርነት አውድማ ለማድረግ እየተንቀሳቀሱ ያሉ ኃይሎችን በማጋለጥ በዓሉ በሰላም እንዲጠናቀቅ የበኩላቸውን እንዲወጡ ጥሪ አቅርበዋል። የስልጣን ጥም ያላቸው አካላት ከመስከረም 25 በኋላ መንግስት የለም እያሉ ህብረተሰቡን ለማወክ የሚፈልጉ አካላት በምንም ሁኔታ እንደማይሳካላቸው ጀነራል ኮማንደር አራርሳ ተናግረዋል። የኦሮሚያ ፖሊስ የህዝቡን ሰላም የሚያወኩትን በመከታተል ህግ ለማስከበር በቁርጠኝነት መዘጋጀቱንም ኮማንደሩ አስታውቀዋል። በመጨረሻም አዲሱ የወንጀለኛ መቅጫ ስነ ስርዓት ህግ ምን ይዞ ይመጣል? ለ60 አመታት ገደማ በስራ ላይ የቆየው የወንጀለኛ መቅጫ ስነ ስርዓት ህግ እንዲሻሻል ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት እንዲቀርብ የሚኒስትሮች ምክር ቤት መስከረም 16 2013 ባካሄደው ስብሰባ መወሰኑ ይታወሳል። ይህን ህግ የማሻሻሉ ስራ ከ1990ዎቹ አጋማሽ ጀምሮ ሲከናወን የቆየ መሆኑን በዚሁ ስራ ላይ ለ10 አመታት ከተሳተፉት ባለሙያዎች መካከል አንዱ የሆኑት አቶ ሙሉወርቅ ሚደክሳ ለቢቢሲ ተናግረዋል። ህጉን ማሻሻል ለምን አስፈለገ? ከ1954 ጀምሮ በስራ ላይ የነበረውን ይህንን ለማሻሻል አስፈላጊ ከሆኑባቸው ምክንያቶች መካከል የተወሰኑትን የህግ ባለሙያው አቶ ሙሉወርቅ ሚደክሳ አብራርተዋል። በ1987 ዓመተ ምህረት የፌዴሪ ህገ መንግስት ከጸደቀ በኋላ ነባር ህጎቹን ከህገ መንግስቱ ጋር ማጣጣም የሚል ፕሮጀክት መጀመሩን የህግ ባለሙያው ያስታውሳሉ። በዚህ ፕሮጀክትም የወንጀል ህጉንና የቤተሰብ ህግን ጨምሮ በርካታ ህጎች ተሻሽለዋል። የወንጀለኛ መቅጫ ስነ ስርዓት ህግን የማሻሻሉ ስራም የዚሁ ፕሮጀክት አካል መሆኑን ይጠቅሳሉ። በህግ ስርዓት ውስጥ ሁለት አይነት ህጎች እንዳሉ የሚናገሩት አቶ ሙሉወርቅ እነዚህም መሰረታዊ ህግና የስነ ስርዓት ህግጋት ይባላሉ። የነዚህን ህጎች ምንነት በተመለከተም መሰረታዊ ህግ መብትና ግዴታን የሚደነግግ ሲሆን የስነ ስርዓት ህግጋት ደግሞ የተደነገጉ ህጎች ተግባራዊ የሚደረጉበት ነው ይላሉ የህግ ባለሙያው አቶ ሙሉወርቅ። ይህ እንዲሻሻል እየተደረገ ያለው ህግም የስነ ስርዓት ህግ መሆኑን ይገልጻሉ። ኢትዮጵያ የወንጀል ህጓን ያሻሻለችው በ1996 ዓ.ም ተመረሰ ሲሆን አሁን የሚሻሻለው የወንጀል ስነ ስርዓት ህግና የማስረጃ ህግጋት የወንጀል ህጉ ማስፈጸሚያ መሆናቸውን ባለሙያው ይናገራሉ። እናት ህጉ ስለተሻሻለ የስነ ስርዓት ህጉም መሻሻል አለበት። እንዲያውም ዘግይቷል። እስካሁን አገሪቱ ስትጠቀምበት የነበረው በ1954 የወጣውን የወንጀለኛ መቅጫ ስነ ስርዓት ህግ ነው። በቅርብ ዓመታት የወጡ አዋጆች የራሳቸውን የስነ ስርዓት ድንጋጌዎች ይዘው መውጣታቸውን የሚገልጹት አቶ ሙሉወርቅ ለምሳሌም የጸረ ሙስና አዋጅና የጸረ ሽብር አዋጁ የየራሳቸውን የስነ ስርዓት ድንጋጌዎች እንዳሏቸው ጠቅሰዋል። ከዚህ አንጻርም አዲስ የወንጀል ድንጋጌዎች በመጡ ቁጥር ዋናው የስነ ስርዓት ህግ ሊሻሻል ባለመቻሉ የራሳቸውን ስነ ስርዓት እየያዙ ወጡ። በዚህም የስነ ስርዓት ህጉ ተበታተነ በማለት አሁን የታሰበው ተግባር ይህንን ለማስቀረት ያለመ መሆኑን ይናገራሉ። ያለውን የስነ ስርዓት ህግ ማሻሻል አስፈላጊ ከሆኑባቸው ጉዳዮች መካከል አንዱ እነዚህን የተበታተኑትን የስነ ስርዓት ድንጋጌዎች አንድ ቦታ የመሰብሰብና የተጠቃለለ የስነ ስርዓት ህግ እንዲኖር ማድረግ እንደሆነ ያስረዳሉ። በአጠቃላይ ረቂቅ ህጉ ሲተገበር አብዛኛውን ስራ ለፖሊስና ለአቃቤ ህግ በመስጠት ፍርድ ቤት ላይ የሚኖረውን ጫና ይቀንሳል። ተጠርጣሪዎችና ተከሳሾች ረጅም ጊዜ ፍትህ ሳያገኙ የሚቆዩበትን ጊዜ ያሳጥራል። በሶስተኛ ደረጃ ደግሞ ፖሊስ ተጠርጣሪዎችን አስሮ ከመመርመር ይልቅ ምርመራ አከናውኖ ወደ መያዝ እንዲቀየር ያደርጋልም ይላሉ። አዲሱ የወንጀለኛ መቅጫ ስነ ስርዓት ህግ ምን አዲስ ነገር ይዞ ይመጣል? የመጀመሪያው የጥፋተኝነት ድርድር ነው። በዚህ የወንጀለኛ መቅጫ ስነ ስርዓትና የማስረጃ ህግ ረቂቅ አዋጅ ላይ
ከዚህ ቀደም በአገሪቱ ህግ ጋቶች ውስጥ የሌሉ አዳዲስ አሰራሮች መከታታቸውን አቶ ቀለመወርቅ ይናገራሉ። ከነዚህም መካከል አንዱ የጥፋተኝነት ድርድር ነው። የጥፋተኝነት ድርድር በዳበሩ የፍትህ ስርዓቶች ውስጥ በስፋት ይተገበራል የሚሉት የህግ ባለሙያው አንድ ግለሰብ ክስ ተመስርቶበት አቃቤ ህግ ግለሰቡ ጥፋተኝነቱን የሚያረጋግጥ ማስረጃ ካለው ተጠርጣሪውን ጥፋትህን መን ይህን ያክል ፍርድ ይወሰንብሃል በሚል ያስማማል። ለምሳሌ በርካታ ክሶች የሚመሰረቱባቸው ተከሳሾች ይኖራሉ። ከነርሱ ጋር አቃቤ ህግ ሊደራደር ይችላል። በዚህም መሰረት ይህን ያህል ወንጀል ፈጽመሃል፣ በዚህ ጉዳይ ላይ ማስረጃ አለኝ፣ ይህንን ይዘን ወደ ፍርድ ቤት ብንሄድ ክርክሩና የፍርድ ቤት ውጣ ወረዱ ብዙ አመት ይፈጃል፣ ስለዚህ የቀረበብህን ክሶች እመን፣ ዝቅ ያለ ቅጣት ይተላለፍብሃል የሚል ድርድር ሊያካሄድ የሚችልበት እድል አለ። ይህ ግን በፍርድ ቤት ስር የሚያልፍ ነው። አቃቤ ህግ ድርድሩን ካካሄደ በኋላ ፍርድ ቤት ወስዶ ነው የሚያጸድቀው። ምክንያቱም አንድ ሰው ጥፋተኛ የሚባለውና ቅጣት የሚጣልበት በፍርድ ቤት ብቻ ስለሆነ ድርድሩ ከአቃቤ ህግ ጋር ቢደረግም ሂደቱ የጥፋተኝነት ድርድር ስነ ስርዓቱን ተከትሎ ማካሄዱ በፍርድ ቤት መረጋገጥ አለበት ይላሉ። ረቂቁ ተከሳሹ የጥፋተኝነት ድርድር ሲያደርግ የህግ ባለሙያ ይዞ መሆን እንዳለበትም አስቀምጧል። ይህም የሚደረገው በፍርድ ቤት ላይ የሚኖረውን ጫናና የክርክር ጊዜ ለመቀነስ መሆኑን የህግ ባለሙያው ይናገራሉ። ተከሳሹም ጉዳዩ ፍርድ ቤት ከደረሰ ሊወሰንበት ከሚችለው ቅጣት ያነሰ ቅጣት ይሰጠዋል። ሌላው አዲስ ነገር ደግሞ ባህላዊ የፍትህ ስርዓቶች ቦታ ማግኘታቸው ነው። በዚህ ረቂቅ አዋጅ ላይ ከተካተቱት አዲስ ጉዳዮች መካከል ሌላኛው ባህላዊ የፍትህ ስርዓቶች ወደ ወንጀል ፍትህ ስርዓቱ መካተታቸው ነው። ጠቅላይ አቃቤ ህግ በሚያወጣቸው መመሪያዎች አንዳንድ ጉዳዮች በባህላዊ የፍትህ ስርዓቶች ሊታዩ እንደሚችሉ አዲሱ የስነ ስርዓት ህግ ያስቀምጣል ይላሉ የህግ ባለሙያው። ለምሳሌ በአንዳንድ ማህበረሰቦች ውስጥ አንድ ሰው ግድያ ፈጽሞ ፍርድ ቤት ሄዶ ተፈርዶበት ፍርዱን ጨርሶ ከእስር ቤት ከወጣ በኋላም እርቅ ካልተፈጸመ ተበዳይ ፍትህ አልተሰጠኝም ብሎ ያስባል። በዚህም ፍትህ መስጠቱን ማረጋገጥ ስለማይቻል መሰረታዊ የሚባሉ የሰብአዊ መብት ድንጋጌዎች የማይጻረሩ እስከሆነ ድረስ ከመደበኛ የፍትህ ስርዓት ውጪ በባህላዊ ስርዓት ጉዳያቸው መፍትሄ የሚያገኝበት አዲስ አሰራርን ያስተዋውቃል። ከቀድሞ የወንጀለኛ መቅጫ ስነ ስርዓት ህግ ምን ይቀየራል? ህጉን በማርቀቅ ሂደት ለረጅም ጊዜ የተሳተፉት አቶ ሙሉወርቅ እንደሚሉት በረቂቅ አዋጁ የሚቀየሩ ጉዳዮች መኖራቸውን ይገልጻሉ። ከነዚህም መካከል የዋስትና መብት፣ የጊዜ ቀጠሮና የቅጣት አፈጻጸሞች ላይ ለውጦች እንደሚኖሩ ጠቁመዋል። የዋስትና መብትን በተመለከተም ብዙ ጊዜ ጠበቆች ደንበኛ የተጠርጥሮ የታሰረበት ወንጀል የዋስትና መብት የሚያስከለክል አይደለም ሲሉ፣ አቃቤ ህግ በተቃራኒው የዋስትና መብት መሰጠት የለበትም የሚል መከራከሪያ ሲያቀርቡ መስማት የተለመደ ነገር ነው። የህግ ባለሙያው አቶ ቀለመወርቅ ሚደክሳም የዋስትና መብት ብዙ አጨቃጫቂ ነገሮች እንዳሉት ይናገራሉ። ይህ ረቂቅ አዋጅም አጨቃጫቂ የሚባሉ የዋስትና መብት ጉዳዮችን ግልጽ ለማድረግ እንደሚያግዝ ይጠቅሳሉ። በኢትዮጵያ እስካሁን የተለመደው የገንዘብ ዋስትና መሆኑን በማስታወስም በዚህ ረቂቅ አዋጅ ላይ ተጠርጣሪው በየቀኑ ወይም በየሳምንቱ ወደ መንግስት ተቋም እየቀረበ ሪፖርት እያደረገ ከዚያ ውጪ ስራውን እንዲሰራ የሚደረግበት ሁኔታ እንዲፈጠር እንደሚያደርግ ይናገራሉ። ሌላው የምርመራ ጊዜ ቀጠሮ ነው። መርማሪ ፖሊስ በያዘው ተጠርጣሪ ላይ ምርመራ ለማድረግ ፍርድ ቤትን በተደጋጋሚ የምርመራ ጊዜ ሲጠይቅ ይስተዋላል። ነባሩ የስነ ስርዓት ህግ መደበኛ በሚባለው ወንጀል የ14 ቀን፣ በጸረ ሽብር ደግሞ የ28 የምርመራ ጊዜ ሊፈቅድ እንደሚችል ያስቀምጣል። ይሁን እንጂ ነባሩ ህግ ገደብ አያስቀምጥም። ለምን ያክል ጊዜ ነው የ14 ቀን የጊዜ ቀጠሮ የሚያስቀምጠው የሚለው ላይ ገደብ የለም ይላሉ። አዲሱ ህግ ግን ለወንጀሎቹ ዝቅተኛ ወንጀል፣ መካከለኛ ወንጀልና ከፍተኛ ወንጀል የሚል ደረጃ በማውጣት የምርመራ ቀን ብዛትና ገደብ ላይ ጣራ ማውጣቱን ይናገራሉ። ይሄ ከተከሳሾች መብት አንጻር ጠቃሚ ድንጋጌ ነው። ለምሳሌ መካከለኛ ለሚባሉ ወንጀሎች መርማሪ ፖሊስ ከሁለት ጊዜ በላይ የምርመራ ጊዜ መጠየቅ አይችልም። በተቻለ መጠን አንድ ተጠርጣሪ ከመያዙ በፊት ፖሊስ ማስረጃ እንዲሰበስብ ጥረት የሚያደርግ ህግ ነው ይላሉ አቶ ሙሉወርቅ። ተጠርጣሪው ምርመራ እየተደረገበት እንደሆነ አውቆ ራሱን ለመሰወርና ማስረጃ ለማጥፋት የሚሞክርበት ሁኔታ እስካልተፈጠረ ድረስ ፖሊስ የምርመራ ስራውን ጨርሶ ነው መያዝ ያለበት። ተጠርጣሪን ይዞ ማስረጃ የመፈለግ ሂደት መቀየር ያለበት የሚል አካሄድን ይፈጥራልን ብለዋል። በተጨማሪም የቅጣት አፈጻጸም ላይ ነባሩ የስነ ስርዓት ህግ ላይ የቅጣት አፈጻጸም ዝርዝር ነገሮች የሉትም። ለምሳሌ ብዙ ጊዜ ተፈጻሚ ባይሆንም የሞት ቅጣትን ፍርድ ቤቶች እንደሚያስተላልፉ የህግ ባለሙያው ይናገራሉ። ይህ የሞት ቅጣት በምን መንገድ ነው መፈጸም ያለበት? የሞት ቅጣት የተበየነበት ሰው የሞት ፍርዱ ወደ እድሜ ልክ እስራት ሳይቀየርለት ወይም የሞት ቅጣቱ ተፈጻሚ ሳይሆንበት ለምን ያህል ጊዜ ይቆያል?
በሚሉ ጉዳዮች ላይ አዲሱ ህግ ዝርዝር አፈጻጸም ድንጋጌዎች ይዟል። ከሞት ቅጣት በተጨማሪ ዝርዝር የሆነ የገንዘብ ቅጣትና የእስራት ቅጣት ላይ ዝርዝር አፈጻጸምና ድንጋጌዎችን የሚያዙንም አቶ ቀለመወርቅ አስረድተዋል። የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌላ መረጃዎች እስክንመለስ መልካም ቆይታ።